ሰላም ሰላም ውድ ተመልካቾች፣ ዘነበ በላይ ይባላለሁኝ። የክራተ ጫዋች ነኝ። የመጣሁት ከባህር ዳር ነው። ተወልጄ ያደኩት ዋክምራ ብሔረሰብ ዞን ከአብርገሌ ወረዳ ኔራው ከተማ ነው። ያው ሙያውን ህፃን እያለሁ ነው። ወደ 95 ወደ 96 አካባቢ ትምህርት እየተማርኩ ነው። አንድ ዘመዴ ነው፣ ብርሃኑ ይባላል። አቶ ብርሃኑ ይባላል። ያው የገጠር አጫዋወት በደንብ ክራር ይጫወታል እና እሱ ሲጫወት እያየሁኝ ነው ያደኩኝ። በዛ ስሜቱ አደረብኝ ማለት ነው። እሱ ሲጫወት በማየት ክራሩን እየተቀበልኩ በመነካካት እንዲሁ እዛ ክራር ቻልኩ ማለት ነው። ተሎ እሱም አለማምዶኛል፣ አሳይቶኛል። እንደዛ እያልኩ አደኩ ማለት ነው። ከዛ በኋላ እዛ አብርግሌ ወረዳ ላይ ሹረ የሚባል ባህል ቡድን ነበረ። የጸረ ኤድስ ክበብ፣ ድሮ ጸረ ኤድስ ክበብ ምናምን ይባላሉ ና እነዛ ክበባት ውስጥ አረቂ ወልዴ ና አሁን ደግሞ ነፍሱን ይማሮ ና ገብራት ኃይለ ሚካኤል የሚባል ጎበዝ ክራር ተጫዋች ና መሰንቆም ይጫወታል። እነሱ ነው እየሞከርክ ነው ና እኛ ጋር አንዳንድ ነገሮችን እያሳየን አንተም ጥሩ ጆሮ አለህ ምናምን ስላለኝ ብዙ ጊዜ ይጫወት ስለነበረ ገብራት የሚባለው እሱ ነው ይበልጥ እኔን እንትን እንድዳብር ያደረገኝ። ጆሮውን በደንብ ሰጥቼ እንትን ያልኩት ከገብራት ነው፣ ከብርሃኑ ቀጥሎ ማለት ነው። ከዛ ከሹረ ባህል ቡድን ውስጥ የተወሰነ አመታት ከሰራው በኋላ እዛው ነው ተወልጄ ያደኩትም እዛው ነው የራው ከተማ ውስጥ ስለሆነ ትንሽ ቆይቼ ወደ 98 አካባቢ ወደ ዋክምራ መጣሁ ማለት ነው። ዋክምራ ዞን የሻዴ ባህል ቡድን የሚባል ጎበዝ ባህል ቡድኖች አሉ። እነ ሻዴ አልበም ምናምን ታውቂ ከሆነ እሱ ላይ አልበም የሰሩት ልጆች በሙሉ እዛ እነሱ ጋር ነው ያደግኩት። ከሱ በኋላ ደግሞ እንደገና እያልኩ እየጨመርኩ እየጨመርኩ ሙያተኛ ሙያተኛ እያገኘሁ ራሴን እያሳደግኩ ሄድኩ ማለት ነው። ከዛም ቆይቼ ወደ አዊ መጣሁኝ። 2002 መጨረሻ አካባቢ አዊ ብሔረሰብ ዞን ጎጃም ማለት ነው። እዛ ባህል ቡድን ውስጥ አቶ ሌኩን የሚባል አለ ጎበዝ፣ አሁን የዞኑ የባህልና ቱሪዝም ኃላፊ ሆኗል ይመስለኛል። እና ኪቦርድ ስለሚጫወት ለምን እኛ ጋር መታ ትጫወትም ብሎን እሱ መርጦ ወሰደኝ ማለት ነው። ከዋክምራ ቀጥታ ወደ ባህር ዳር አይደለም የሄድኩኝ፣ ወደ እሱ ነው፣ እነሱ ጋር ነው የሄድኩኝ። ግን እዛ ብዙም አልቆየሁም፣ 6 ወር ምናምን እንደሰራሁ ማስታወቂያ ወጥቷል። ሙሉ ዓለም የባህል ማዕከል ባህር ዳር መጥተ ፋይልህን አስመዝግብ ምናምን የሚባል ነገር መጣና ከዛ ያው ሙያውን ፍለጋ ስለሆነ እንትን ውስጤ ላይ የነበረው በመጀመሪያ ላይ ቤተሰቦች ፍቃደኛ ስላልነበሩ በትምህርት እንድገፋ ነበር የሚፈልጉ። ግን ክራሩን ውስጤ ላይ ካደረ በኋላ ግን እንትን አላልኩም፣ ወደኋላ አላልኩም። ራሴን ለማሳደግ ከነሱ ጠፍቼ ነው መጀመሪያ ወደ ዋክምራ ስመጣ እያልኩ ነው ወደ ባህር ዳርም ስደርስ እና ከዛም ተስፋ ሲቆርጡ ነው የተውት። ማለት እንደማልመለስ ሲያውቁ በቃ እንደፈለገ ይሁን ወደሚል ሄደ ማለት ነው። ከዛም በኋላ ከአዊ 6 ወር ነው የቆየሁኝ። አዊ ዞን ውስጥ 6 ወር እንደሰራሁ ማስታወቂያው ሲወጣ ባህር ዳር ሄድኩ ማለት ነው። ከዛ ተወዳድሬ 2003 ላይ አንደኛ ወጥታል ምናምን ብሎኝ አለፍኩ ማለት ነው። አማራ ክልል የባህል ማዕከል ውስጥ ማለት ነው ሙሉ ዓለም። እነዚህንም መስራት የጀመርኩ ሙሉ ዓለም ከገባሁ በኋላ ነው። ብቻ ሙሉ ዓለም ብዙ ነገር አስተምሮኛል። ስሜ ቻላቸው አረጋ እባላለሁ። የዘነበ የቅርብ ጓደኛው ነው፣ ወንድሙ ነኝ። ከ10 ዓመት በላይ ማሲንቆ ተጫዋች ነኝ። ትውውቃችን ከ2005 ምናምን ጀምሮ ነው እና በጣም ረዥም ጊዜ በጣም አብረን ያደግን ያክል ነው ማለት ይቻላል። የሙያ ሰው ነው፣ በጣም ባለሙያ ነው። ባለሙያም ስለሆነ ነው ውጤታማ የሆነው በዚህ በክራር በማሲንቆ በመስራቱ ደረጃ ውጤታማ ያደረገው እርሱ ራሱ ባለሙያ ስለሆነ ነው። ክራር ከመጫወት በተጨማሪ ደግሞ ክራርን መስራት ጀመርኩ። በጎን ለጎን መሰንቆዎችንም
በገናም የባህል ከበሮችም ሁሉንም ሰራለሁኝ እንደዚህ ለመስራት ደርሻለሁ ማለት ነው። ይሄን ክራር እንግዲህ ለሰራ የቻልኩት አንዳንድ ቪዲዮዎች ላይ የኤርትራን ሙዚቀኞች እና አብርሃም አፈወርቅ ድሮዎች እና ያሁኖችም እነ ሮቤል እነ ሚሊዮን ምናምን ይዛሉና ይዙ ሲጫወቱ ስለማይ ለምን ፈልጌ አላገኘውም ብዬ በራሴ ነው ክሬት አድርጌ እንትን ያደረኩት ማለት ነው። ክራሩ ሜጀር ክራር ነው የሚባለው። እዚህ ጋር ልክ እንደ ጊታሮች እንትን አሉ። አንድ የቅኝት ቃኝተን ብዙ ሜጀሮችን ለማግኘት የሚረዳ ክራር ነው። አሁን ትዝታ ነው የቃኘሁት። ቃኝት ደግሞ አሳያቸዋለሁ ትራንስፖዝን ማለት ነው። እና እነዚህ አሁን ክራሩ ላይ ያሉት እነዚህ የጊታር ቲዩን ማድረጊያ ናቸው፣ መቃኛ ናቸው። በፊት በእንጨት ነው የነበረው ስለሚፈርስ በጊታሩ የጊታሩን ወደዚህ ያደረግ ነው ማለት ነው። እነዚህም የጊታር እንትን ናቸው፣ ፒክአፕ ይባላል። ማግኔት ነው። እነዚህን ይስብና ወደ ጃኩን አውት አድርጎ ወደ ስፒከሩ እንትን ይላል። ይሄም ድምፅ መጨመሪያ መቀነሻ ልክ እንደ ጊታር እንዲሆን አድርጌ ነው የሰራሁት። እንግዲህ እንደዚህ አድርጌ ሰርቼዋለሁ ይህን ክራር ማለት ነው። ዝም ብዬ በቪዲዮ ነበር ያየሁት፣ በአካል አይቼው አላቅም። ይህን ክራር ግን ለመስራት ብዙ አመት ፈጅቶብኛል ማለት አሁን ተሰርቶ ስናየው ያው ቀላል ነው የሚመስለው ክራሩ፣ ግን በጣም እንትኖቹ ቲዩኖቹ እርቀታቸው ልክ እንደ ጊታር እንደ ኪቦርድ ላይ ያሉት ነገሮቹ እንዲመጡ ለማድረግ የሚያስችል ግብዓት አድርጌዋለሁ ክራሩ ላይ ማለት ነው። ስለዚህ አንደኛው ምክንያት ምንድን ነው? ብዙ ክራሪስቶች ሙዚቀኞች ጋር ጊታሪስት ጋር ኪቦርዲስት ጋር ተሰልፈው ሲጫወቱ ቅኝት እየፈጁ ነው የሚውሉ። የቃኙ ኪቦርዲስቱን አሰልችቶት ነው እንትን የሚሉት ቅኝቱን ለማግኘት። ይሄኛው ግን አንዴ በመቃኘት በሰከንዶች ልዩነት ልክ እንደ ጊታሩ ፍጥነት እንደ ኪቦርዱ ፍጥነት ባይሆን በቃ ከነበረው ክራር ላይ የተሻለ 70% 80% አሳድገነዋል። አሁንም የሚቀሩት ነገሮች አሉ። እነሱን ደግሞ በቀጣይነት ደግሞ እንትን እንላለን። ግን ይሄኛው ለዛ የሚረዳ ነው፣ ለተጫዋቾቹ የሚረዳ ነው። ትራንስፖርት ክራር ይባላል። ፍጥነትን ቶሎ ቃኝቶ ለመግባት ይረዳቸዋል፣ ጊዜ ላለመፍጀት። ከማንኛውም ባህላዊ ጋም ዘመናዊ ጋም ይቻላል። 7 ስትሪንግ 8ም ወደ 10 ወደ 12ም ይጫወቱ አሉ። በእርግጥ ማቃቸው አሉ። ግን ይሄኛው ልዩነቱ ምንድን ነው? ፍሬት መኖሩ ነው። ፍሬት እዚህ ጋር ያሉት እርከን የሚመስሉት እነሱ ይሄ እያንሸራተትን ሜጀሮችን ይበልጥ እናገኛቸዋለን። ወዲያው በፍጥነት የምንፈልጉ ቦታ ላይ የሚቀርቡ ቦታ ላይ እያደረግን ለማግኘት ይረዳል ማለት ነው። ከሌላው ክራር ላይ የለም፣ እነዚህ ጋር ግን አለ። እዚህ ጋር እንዲኖር አድርጌዋለሁ። ብዙ ሰዎች ከሀገር ውስጥም ከሀገር ውጭም ብዙ ሀሳብ ሰጥቶኛል። ግን እኔ መጀመሪያ ሰው ጠይቄ ምናምን አይደለም፣ እንዳልኩሽ ቪዲዮ ላይ አያቸዋለሁኝ። የኤርትራውያን ሙዚቀኞች ላይ ይዞ ሲጫወቱት ምናምን አያለሁኝ። ደጋግሜ ሳየው ሲጫወቱ ነው እንጂ አሳይቶኝ አይደለም። እንደዚህ አድርገ እንደዚህ አድርገ ብሎ ማንም አላሳየኝም። ግን ራሴ ግን ውስጤ እንዴት አድርጉ ቢሰሩት ነው እንደዛ ሊያደርጉ የሚችሉት ብዬ አሰብኩኝና ብዙ ጊዜ አስቤ ነው ያሳካሁት። በአንዴው አይደለም። ራሱ በደንብ ስለሚጫወት በደንብ በቃ የሙዚቃ በጣም ጀግና ልጅም ስለሆነ ነው የማሲንቆን የክራርን ዋና እንትኑን ያገኘው እና ተወዳጅ የሚያደረገለት ይመስለኛል ያ ነው። ጓደኝነታችን በጣም ሌላ፣ በማህበራዊ ኑሮ በሌላም ነገር በጣም መልካም ልጅ ነው። እኔ ከምልሽ በላይ ነው። አሁን እኔ ቆይቻለሁ ከባህር ዳር ከተውኩኝ፣ አዲስ አበባ ነው የምኖረው። ግን በቃ ሁሌ ነው የሚናፍቀኝ በሱ ዙሪያ። በሱ የተነሳ ብዙ ልጆች ራሱ ጋር እንትን ብያለሁ እና መልካም፣ እንዴት እንደምገልጽልሽ አላውቅም። ለእኔ በጣም ወዳጄ ነው፣ ባለውለታዬ ነው። የምሬ ነው የምነግርሽ፣ መልካም ሰው ነው። በጣም ደስ የሚል ልጅ፣ የሙያ ሰው ስንፍና የሚባል ነገር አይወድም። እንድትሰሪ እንድትለወጭ እንድታድጊ ነው ሁሌ ጥረቱ። ስርዓት ያለው ልጅ ነው በጣም። እሱን በማወቄ እሱን በማግኘቴ በጣም ደስተኛ ነኝ። በጣም ለየት የሚያደርገው እሱ እንድትሰሪ ነው። በቃ እንድታያት አይፈልግም። አሁን ክራሩንም ማሲንቆውንም ከአስር ዓመት በላይ እያደገ እያሻሻለው ነው የመጣ። በጣም እያዘመነው ነው የመጣ። ተሻለ አይደለ? ለምን ብትይ አለመስነፉ ነው እዚህ ደረጃ ያደረሰው።
ሁሌ ቀን በቀን ምናምን በቃ ስለሚተጋ ስለሚመራመር ምናምን ማሲንቆ ክራር ምናምን ብቻ አይደለም የሱ ተሰጦ ማለት ሙያ የሚሰራው ድራመሮች ድራም ይሰራል በገና ይሰራል የተለያዩ ነገሮች ሁሉ ይሰራል በቃ የሆነ ነገር አይ ይሰራል በቃ እንግዲህ የክራር ባህሪ አንዴ ቃኝቻለሁ ብያለሁ ከዛ ሌላ ሜጀር ስንፈልግ መቃኛ የነካን ነው ምን ብሎ እዚህ ጋርና እሱን ለመቅረፍ ነው ብያለሁ ቀደም ስለዚህ አሁን አሳያቸዋለሁ ወደታች ወደ ላይ ያደረኩኝ ቅኝቱን አሳያቸዋለሁ አሁን አንድ ሜጀር አለ እዚህ ጋር ከዛ ዝቅ አድርገን ወዲያው ማለት ነው በሰከንዶች ልጅነት አሁንም እየቀየረ ነው አሁን ግን እነዚህን ያኛው ክራር ቢሆን ኑሮ እነዚህን ለማግኘት ቢያንስ 5 ደቂቃ 7 ደቂቃ እንፈጃለን ለዛም ክራሪስቱ በጣም ፈጣን ፍጥነት ያለው ጆሮ ካለው ነው እንጂ አሁን ከዚህ የነበረውን 2 3 4 5 ሜጀር ቀይረዋል በዚች ባወራናት ሰከንድ ራሱ ማለት ነው እና ያ በጣም እንት ነው ማለት ነው ልዩነት በጣም ከዛኛው ክራር ጋር በጣም ልዩነት አለው ማለት ነው ስለዚህ አሁን አንድ ቅኝት ነው የቃኘሁት መጀመሪያ አንድ ቅኝት ነው የቃኘሁት ከዛም በኋላ ሌላ ቅኝት ስንቃኝ ግን አሁንም ሌላ ቅኝት ከቃኘን በኋላ ሜጀር ስንፈልግን ከፍ ማረግ ዝቅ ማረግ ስንፈልግን ካውን እንጠቀማለን ማለት ነው ለምሳሌ እዚህ ጋር ነበር ቀደም ያለ ነበር ሰውዮ ድምጻዊው ወይም ዘፋኙ ወርዶብኛል ከፍ አርጉልኝ ቢል ዝቅ አድርገን ያደረግነን ቀይሯል አሁንም ወርዶብኛል ቢል እስከ ታች ድረስ ማምጣት እንችላለን ስለዚህ በሰከንዶች ልዩነት ይሄንን በመጠቀም ቅኝቶችን ሜጀሮችን ፒቾችን ከፍ ዝቅ ያደረግን ለማግኘት ይረዳል ማለት ነው ሌላም ቅኝት ደግሞ አምባሰል አሁን ዝቃኝ ለምሳሌ እዚህ ከላይ ላርገው ለምሳሌ ስለዚህ ትዝታ ላይ ነው አሁን ያለው ልቀይሩ ነው ወደ ትዝታ ማይነር አሁን ቃኝቻለሁ ትዝታ ማይነሩ አሁን ትዝታ ማይነር ቃኝቻለሁ ስለዚህ ይሄ ትዝታ ማይነር አንድ ወይ ጂ ሜጀር ላይ አድርገን ነው የቃኘነው ለምሳሌ ነው ከዛ በኋላ ዝቅ አረግነው አሁን ወርዶብኛል ቢል ለምሳሌ ድምጻዊ መድረክ ላይ እየተጫወትኩ እንደሆነ ይታሰብና ስለዚህ ወርዶብኛል ቢል አሁንም ልቀይር ነው
እንደዛ ያደረግነ ስከታች እስከዚህ ድረስ ማምጣት እንችላለን ማለት ድምጽና ሲቀየር ካላየ ነበርው ድምጽና እዚህ ጋር ያለው ድምጽ አንድ አይደለምና እንደዛ ለማድረግ የሚያስችል ክራር ነው የማለት ነው። ያው አሁን ስራዎቹ ገበያ ላይ አሁን በጣም እንትን ያሉት ነው። እግዚአብሔር ይመስገን እየተወደዱለት ነው። ውጭ ሀገርም ድረስ ኤክስፖርት ያደርጋል ይልካል። ሲልክም በቃ ማለት ጥሩ ስራ የሆነች አሁን እንደዚህ ትንሽ የሆነች ነገር ናት ብሎ እልፍ አይላት። ጽድት ያለ በቃ ያማረ ነገር ነው እንደምታዩት ነው ከጀርባ ይታያል። እና በቃ ያሳሳል አሁን በአካል ለሚያገኘውና ለሚሰራ ለሚያወፈው ያሳሳል የሚሰራው ቀራሱና አሁን ላይ ያለበት በጣም ትልቅ ቦታ ይሰዳል። ትልልቅ ባንዶች ጋርም ግንኙነት አለው። ደስ የሚል ነገር ነው ያለው ለማለት ነው። አቶ ብርሃኑ ሲያለማምደኝ የቆዳ ነው አስተዋውሳለሁ። የቆዳ ማጣም ይባል እንጨት አለ ወደ ገጠሩ እና ከሱ እንጨት ነው በጣም ጠንካራ ነው እንጨቱ እና እንትን የጭስ ምናምን ሲነካ ይቀላል። ልክ እንደዚህኛ አሁን ይሄኛው ባርሽ ምናምን ተቀብቶ ነው ዘመኑ እንትን ብሎ የድሮ ግን ራሱ እንጨት ናቹራል ነውና ቀላ ያለ ነው። ከዛ ጀርባውን ደግሞ በሳህን ሆኖ በቆዳ የተሸፈነ ነው። ስትሪንጉ ደግሞ ይሄ እንትኑ የጫማ መስፊያው ማለት ነው ክሩ በሱ ነበር የለመድኩኝ። ከዛም በኋላ ግን እሱ የራሱን ክራር ይዟት ሲሄድ እኔ የራሴን ክራር በቆርቆሮ እንደምን ብዬ በረሃም ሂጅ ምናምን እያመጣሁ ነው። ከዛም በኋላ ወደ ባንዱም ስገባ በራሴ ክራር ነበር እንትን ምለው። ከዛ ወደ ዋክምራ ከመጣሁ በኋላ ግን የተሰራ ክራር አገኘሁ ማለት ነው። ከዛም በኋላ እሷን ለተወሰነ አመታት ከተጠቀምኩ በኋላ እሷን እንድትመስል ደግሞ ራሴ ደግሞ እንደገና ክራር ሰራሁኝ። መጀመሪያ ራሴን ለራሴ ብዬ ነው የሰራኋቸው። ለራሴ ብዬ ስሰራቸው ግን ሰዎች መድረክ ላይ ሲጫወት ሲያዩ የት ነው የገዛኸው ምናምናም ሲሉ እኔ ነው የሰራሁት ስላቸው ሰው እየወደዳቸው ነው ማለት ነው ማለት ለራሴ ወድጄ የሰራሁት ሰው ወዶታል ማለት ነው እያልኩ ሳላስብ ነው ወደዚህ የገባሁኝ። ማለት ከመውደድ ነው መጀመሪያ ፍቅሩ ስላለኝ እንድሰራ ገፋፍቶኛል ማለት ነው። አሁን ጎን ለጎን ያው ሙዚቀኛ ነኝ ብዬሻለሁ፣ ግን ጎን ለጎን እነዚህን ስላስተዋወቅኳቸው የራሴን አካውንት ከፍቼ በቲክቶክ በዩቲዩብ ምናምን ማስተዋወቅ ጀመርኩ። ከዛም በኋላ አሁን ወደ ውጭም ሀገር ውስጥም ላሉት እዚህ አዲስ አበባም ላሉት ወደ ክፍለ ሀገርም ላሉት ወደ አፋር፣ ወደ ጅግጅጋ፣ ወደ አሶሳ፣ ወደ አዋሳ ብዙ ሰው ወደ መቀሌ ብዙ ያዛል ሰው። ያው ጊዜ ሰጥቻቸው ኦርደር አድርጌ ነው የምሰራው። በግል አስተያየት ለክራሪስቶች የምሰጠው አስተያየት ምንድን ነው? ክራር በደንብ በጣም ጆሮ ይፈልጋል። እንዲሁ ዝም ብለን ክራር ስንል ቀላል ዝም ብለን ያዝ እንዳደርግ፣ ግን ከውስጡ ላይ ቅኝቶችን ብዙ እንድታውቅ ያደርግሻል። እንደገና ደግሞ ክራርን በደንብ አፍተልትለሽ ከቻልሽ ለሁሉም ሙዚቃ መሳሪያ ቅርብ ነው ብዬ አስባለሁ። ክራርን በመቻሌ እኔ ብዙ መሳሪያዎችን እንድጫወት አድርጎኛል። ሌሎች ባለሙያዎችም ስጠይቃቸው ከኔ በላይ ያሉት ማለት ነው በደንብ ያውቃሉ ብዬ ማስባቸውን ስጠይቅም መጀመሪያ ክራር የሚችል ሰው ለሌሎች መሳሪያዎች ቅርብ እንደሆነ ወዲያው ጆሮ እንዲበስል ያደርጋል ብሎ ያወራሉና እኔም በግሌ ተስማምቻለሁ በሱ ማለት ነው። እና ክራር ምንድን ነው የሚያስፈልገው? ልክ ቅድም እንዳልሽው ዋሽንት ትንፋሽ ነው የሚያስፈልገው፣ መሰንቆም እንደሚለው ግን ለሁሉም ጆሮ ነው የሚያስፈልገው። ሙዚቀኛ ለመሆን ጥሩ ጆሮ ያስፈልጋል። ጥሩ የማዳመጥ ክህሎት፣ የተለያዩ ሙዚቃ ይበቅ የትኛውም ሙዚቃ ይሆን ማዳመጥ፣ እንዴት እንደተጫወተ ሰምተሽ እሱን ለማድረግ ጥረት ማድረግ። ክራርን በደንብ በሰባት ምናምን እጫወታለሁ። በእርግጥ ይሄ ስድስት ነው፣ ግን በሰባት ሲጫወት ያየሁት ዮናስ አስራት የሚባል ነው። ብሔራዊ ቲያትር ነው ያለው። በጣም ጎበዝ ነው። መቶኛ ማዕከል ጋ ማታ ላይ የሆነ ዝግጅት ነበረ። ተግባባን። ያው ከክራሪስትም ስለሆነ እኔ ጠጋ ብዬ ክራር ለማየት ስለፈለግኩኝ ውስጤ እንትን ስላለው ማለት ነው እና ተጠግቼ በደንብ ያየሁት ውስጤ ላይ በጣም በቃ እስካሁን ቶኗል የእሱ አጨዋወት እና ከዛም በኋላ ግን እንደዚህ በኢንስትሩመንቶች እነ መሰለ ጌታሁንን እነ ፋሲካን
እነ በረከቱን ሁሉ ማሁን ያሉት ልጆችም ጎበዝ ናቸው። ግን መጀመሪያ ላይ እንደ መጀመሪያም ይሆን ነገር የለም ሳዳመጡ መጀመሪያው ድርኩት ግን የዮናስ አስራት ስሜላትም ፒክ ነው የምንለው በርግጥ ግን እንደየክራሪስቱ ነው ማለት ለስለስ ያለ ፒክ የሚፈልጋለ ጠንካራ ያለ የሚፈልጋለ እኔ እንትኑን ይሄ የግሉኮስ እንትን አለ አይደል በስኑ ቋርጭም ታክ ወይ የበረኪናው ነው በብዛት የምንጠቀሙ አለ የካርቶኑ ያው ማመስገን የምፈልጋቸው ብዙ ናቸው በርግጥ ግን ሙሉዓለም ከገባ በኋላ ሙሉዓለምም እንድደርስ ብዙ አስተዋጽኦ ያደረጉ ብዙ ሰዎች አሉ በጣም ብዙ ማለት ነው በሙያ እንዳርግ ያደረገው ነገር ነው ቁሩ ይባላል እንደገናም ደግሞ እዛ ቦታ ላይ እንድደርስ ያደረገኝ ደግሞ አንድ ስሙን ያልተቀስቁ ሰው አለ ቀድም አተዋየ ነው አዲስ ይባላል ከዛ ከቀድም ካልኩሽ ከሹረ ባህል ቡድን አንስቶ ከጸረ ዲስክባብ ጀምሮ ባራስ ከመገባ ድረስ በቅርብ በቀንደ ቤተሰብ እየተከታተለ እዛ ያደረሰኝ እሱ ነው አየኑ አዲስን በጣም ላመሰግን ወዳለሁ ያው ለወደፊቱ እንደ ሙዚቀኛም ያው ሙዚቃውን ለማሳደግ ነው እንደ ኢትዮጵያዊ ሙዚቀኛ ሁለተኛ ደግሞ በእነዚህ ስራዎች ደግሞ ሰርች አገሬን ማስጠራት ማለት ቃዎቻውን የባህል እንትኖች እየጠፉ ስለሆነ እነሱ እንዳይጠፉ ግፊት አደርጋለሁ በራሴ በቻልኩት አቅም ማለት ነው እንዲሁም ያመረትኩ ለሚለምዱ መልመድ ለሚፈልጉም እነግራቸዋለሁ ተመክሮዬን እንደገና ደግሞ እቃውን ለሚፈልጉትም ባገኙት ጊዜ ሁሉ ሰርች እልካለሁ ማለት በሰፊው በጣም በሰፊ ቦታ ላይ አሁን ያለበት ደረጃ አሚና ላቀም ግን አሁን ያለበት ደረጃ በጠባብቤቱ ነው ምናምን ብቻው ነው እንዲሚሰራው እና ብዙ አሰሪዎች ቀጥሮ ለምን እንደይባል እንደ ትልቅ ድርጅት እንዲያከፋፍል ነው ምኞቴ ግብቷል በቀጥል በቃ በሰፊው እንዲያደርገው ብዙ ሰራተኞች ቀጥሮ በዙሪያው ቀጥሮ ያሰራ ትልቅ ማሰልጠኛ ቤትም እንዲከፍት ነው ምኞቴ በቃ በሰፊው እንዲይዘው ነው ምፈልግኝ ጨጮም ባልቦታ ነውና ባህር ዳር እየሰራው አዲስ ነው ቤቱና ልናስመረቁልን በጣም ቤቱ ሞልቶ እየተጫወትን ይያለን ሳውንድ ሰራለሁ እንትን ማለት ነው የሙዚቃ ሳውንድ ሚክስ አደርጋለሁ እንደዚህ ባንዶቹ እንትን ሲሉ ማለት ነውና ትንሽ 459 የምትባል ሚክሰር አለችና እሷን እየነካካው ግራውንድ አርጎት ነበር ሾርት አርጎ ማለት ነው ቤቱ አዲስ ስለነበረ አገጣሚ እና እዚ ጃኩን ሰክቼ ክራሩ ላይ እየተጫወትኩኝ ልክ ክራሩን ሳስገባ ጃኩን ወደ ክራሩ ሳስገባ እጅ እዚ ስትሪንግ ላይ ስለሆነ ያለው ስትሪንጉ ደግሞ ብረት ነው ማግኔቱ ያስተላልፋል እና በጣም መድረክ ላይ ወደኩኝ ማለት ነው እና አድራሽ ላይ ሞልቶ የነበረው ሰው በሙሉ ደንግጦ በቃ ሐኪም ቤት ላይ ከርኩ በኋላ ነው እኔ መሆኔን ያወቁ ማለት ነው ከተማ እንደ ደገ ደገ